ምዕራፍ 9 ክብራን ሰልጣኞች እንኳን ወደ ምዕራፍ 9 በሰላም መጣችሁ። ይሄኛው ምዕራፍ ከመጀመራችን በፊት ባለፈው ምዕራፍ የተማርናቸውን ርዕሳቸውን ለማስተዋወስ ያህል Layers, Dimensioning and Text ንጣፍ ልኬታ መስጠትና ጽሑፍን በአውቶካድ መጻፍ በሚል ርዕስ ስር ስለ ንጣፍ፣ ስለ ዳይሜንሽኒንግ ወይም የልኬታ ቁጥር፣ ስለ ስኬል ወይም መለኪያ እና ስለ ቴክስት ወይም ጽሑፍን በአውቶካድ መጻፍ በሚል ርዕስ ስር ትምህርት ወስደናል። ከተማርነው ትምህርት አስፈላጊውን እውቀት እንዳገኛችሁ በማመን በምዕራፍ 8 መጨረሻ ላይ የተቀመጡትን የመለማመጃ የፈተና እንዲሁም የመሳሰሉት ጥያቄዎችን ሰርታችሁ ራሳችሁ እንደፈተሻችሁበት ተስፋ አደርጋለሁ። በዚህ ምዕራፍ በምዕራፍ 9 የምንማረው Direct Distance Entry and Object Tracking ቀጥተኛ የርቀት አገባብ እና የምስል ፈር የሚሉ ርዕሶችን ይሆናል። በዚህ ምዕራፍ የምንማራቸው ቁም ነገሮች Direct Distance Entry ቀጥተኛ የርቀት አገባብ፣ Object Tracking በዚህ ስር Polar Tracking እና Object Snap Tracking የሚሉትን እናያለን። በመጨረሻም ዳይናሚክ ኢንፑት ስለሚባለው ይሆናል ትምህርት የምንወስደው። ለመጀመር ዳይሬክት ዲስታንስ ኢንትሪ በሚለውን ጀምራለን። እስካሁን ድረስ ሶስት የርቀት ማስገቢያ መንገዶችን ማለትም ፍጹማዊ ወይም አብሶሉት፣ አንጻራዊ ወይም ሪሌቲቭ እና ፖላር ኮኦርዲኔትን ተጠቅመን ማስገባት አይተናል። በዚህ ምዕራፍ ሁለት ተጨማሪ የርቀት ማስገቢያ መንገዶችን ነው የምናየው። እነዚህም ዳይሬክት ዲስታንስ ኢንትሪ እና ፖላር ትራኪንግ የሚባሉትን ይሆናል። ዳይሬክት ዲስታንስ ኢንትሪ ወይም ቀጥተኛ የርቀት አገባብ ዘዴ የተለመዱትን የርቀት አገባብ ዘዴዎች ሳንጠቀም በቀጥታ ርቀትን ብቻ በመስጠት መሳል የምንችልበት ዘዴ ነው። ይህ ዘዴ በጣም ቀላል ነው። ለመስራት ኦርቶን በማብራት ኦርቶ ሚለውን ክሊክ በማድረግ ቋሚና አግዳሚ አቅጣጫን ብቻ እንዲሰራ በማድረግ ማለት ነው፣ ወይም F8ን በመጫን ኦርቶን ማብራት ይቻላል። እኛ እናብራው። ለምሳሌ F8ን በመጫን ኦርቶ እንደምታዩት ወደ ውስጥ ገብቶ ይቀራል። ለምሳሌ 10 ዩኒት የሆነ መስመር ወደ ቀኝ ለመሳል የላይን ትእዛዝን የመስመር ትእዛዝን እንጀምራለን። ላይን እንላለን። the first point የመጀመሪያ ነጥብ ስንጠየቅ ከዚህ ስክሪን ውስጥ ከአንዱ ነጥብ ላይ እናድርገው። ለምሳሌ እዚህ ላይ ክሊክ ላድርግ። አሁን እንደምታዩት የራበር ባንድ የዚህ የመስመሩን አቅጣጫ የሚያሳየኝ መስመር ወይ ወደ ጎን ወይ ወደ ላይ ብቻ ነው የሚሰራው። ስለዚህ ወደ ጎን ለምሳሌ ነው የፈለግነው። ወደ ጎን አቅጣጫ አድርገን 10 ብለን ጽፈን እዚህ የአውቶካድ ትእዛዝ መስመሩን ይዩት 10 ብለን ኢንተር ስንለው 10 ዩኒት ያለው መስመር ሳለ። ወደ ላይ 20 ብንፈልግ 20 ብለን ከዚሁን ቀጥላለን። ወደዚህ ወደ ግራ 5 ብንፈልግ 5 ኢንተር። ወደ ታች 10 ብንፈልግ 10 ኢንተር። ወደ ጎን 15 ብንፈልግ 15 ኢንተር። ወደ ታች 10 ብንፈልግ 10 ኢንተር። ከዛ ከጀመርንበት ለመጨረስ ክሎዝ ብለን እንደዚህ መሳል እንችላለን። ሌላ ላይን ላይን እንጀምር። ከዚህ ወደ ታች 10 ብንፈልግ ከርሰሯን ወደ ታች አርገን 10 ጽፈን ኢንተር። ወደ ቀኝ ከፈለግ 5 ብንፈልግ 5 ኢንተር። ወደ ላይ 10 ብንፈልግ 10 ኢንተር። ወደ ጎን 15 ብንፈልግ 5 ኢንተር። ትእዛዙን ለመጨረስ ኢንተርን ደግመን በመጫን በዚህ መንገድ ኦርቶን አብርተን የምንፈልገውን የመስመር ርቀት በኪቦርድ በመስጠት በዛ አቅጣጫ የምንፈልገውን ዩኒት ያህል ርቀት ያለው መስመር እንስላለን ማለት ነው። ፖላር ትራኪንግ የሚባለው ደግሞ ይሄኛው አማራጭ እንደ ዳይሬክት ዲስታንስ ኢንትሪ ወይም ቀጥተኛ የርቀት አገባብ ሆኖ የዳይሬክት ዲስታንስ ኢንትሪ ወይም ቀጥተኛ የርቀት አገባብ በ90 ዲግሪ ልዩነት ነው መስመሮችን የሳለ እንዳያችሁት፣ ወይ ወደ ጎን ወይ በ90 ዲግሪ ወደ ላይ፣ በ90 ዲግሪ ወደ ግራ፣ በ90 ዲግሪ ወደ ቀኝ፣ በ90 ዲግሪ ወደ ታች
ወይም በ90 ዲግሪ ወደ ግራ ብቻ ነው የሚስልልን። ይሄኛው ግን ፖላር ትራኪንግን በአንግል የተጋደሙ መስመሮችን ለምሳሌ የምንጠቀምበት ነው። ይሄን ለመጠቀም መጀመሪያ ላይ ግን ማስተካከል የሚገባን የድራፍቲንግ ሴቲንግስ አሉ። የንድፍ ምርጫ ማድረግ ያሳጥን ማለት ነው። እነሱን መጀመሪያ አስቀድመን ማስተካከል ይኖርብናል። በተዛዝ መስመሩ DSE D settings ከዚህ በተዛዝ መስመሩ D settings ቢጽፌ ኢንተር ብለው ይሄ የድራፍቲንግ ሴቲንግስ ዊንዶው ይከፈታል። ይሄኛው ዊንዶው ይከፈታል። ይሄ ዲያሎግ ቦክስ እንደምናየው በመጀመሪያ ይሄን ፖላር ትራኪንግ የሚለውን ማብራት አለብን። እሱን ክሊክ ስናደርግበት የፖላር ትራኪንግ መስኮት ይሆናል የሚከፈተው። ይሄንን ቀጥታ ለማምጣት የፖላር ትራኪንግን ለማብራት F10ን መጠቀም እንችላለን። ሶስተኛው መንገድ ደግሞ የዚህን ድራፍቲንግ ሴቲንግስ ለማብራት ከዚህ ፖላር የሚለውን ራይት ክሊክ አድርገን ይሄንን ንዝጋው ካንስልን ብለውና ራይት ክሊክ አድርገን ሴቲንግስ ብንገባ ቀጥታ ፖላር ትራኪንግ የሚለውን ይከፍትልናል ማለት ነው። ከዚህ ምን ፈልገውን ካስተካከልን በኋላ ፖላርን በሌፍት ክሊክ እንደ ኦርቶ ክሊክ ክሊክ በማድረግ ማብራት ማጥፋት እንችላለን። ለምሳሌ ቀድም ከሳልነው መስመር ከዚህኛው መስመር ከመነሻ ነጥቡ ላይ ከዚች ነጥብ ተነስተን በ30 ዲግሪ ፖላር ትራኪንግን ተጠቅመን ከዚህ 30 ዲግሪ የሚለይ አራት ዩኒት የሚረዝሙ በዚህም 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 በአራቱ ማቅጣጫ ያሉ አንግል መስመሮችን ለመሳል መጀመሪያ የድራፍቲንግ ሴቲንግስ ውስጥ እዚህ ፖላርን ራይት ክሊክ አድርገን ሴቲንግስ እንገባለን። እንደምታዩት ፖላር ትራኪንግ ኦን ይላል። አብራም እንለው ይሄን ክሊክ ስናደርግ ነው ስንለቀው ጅን ስናጠፋት ጠፋ ማለት ነው ፖላር ትራኪንግ። እኛ እናብራው ኢንክሪመንት አንግል ይላል። ምን ፈልገው በ30 ዲግሪ የተጋደሙ መስመሮች ይመሳል ስለሆነ 30 ዲግሪ መርጠን ኦኬ እንላለን ማለት ነው። ከዛ የመስመር ትዕዛዝን እንጀምራለን። ላይን እንላለን። ፈርስት ፖይንት እንደተነጋገርነው እቺ ኢንድ ፖይንቷ ናት። የዚህ መስመር የግራ በኩል ኢንድ ፖይንቷ እሷን ለመንካት ኦስናፕን እናብራው። ይሄው እሷ ጋር ክሊክ እናደርጋለን። ከዛ እንደምታዩት ፖዚቲቭ 30 ዲግሪ ስክሪኑ ላይ ይዩት ፖላር ይልና አንግሉ 30 ነው። አሁን ለጊዜው ነጥብ ያለችበት ርቀት 7.2399 ይላል። እኛ ምን ፈልገው በዚህ አቅጣጫ 4 ዩኒት ስለሆነ 4 ጽፈን በኪቦርዱ የኮማንድ ላይኑን ይዩት 4 ብለን ኢንተር እንላለን። እንደምታዩት 4 ዩኒት ይስላል። ኢንተርን እንደግማለን። ከዛ እንደገና ወደ ታች 30 ዲግሪ የሆነ ለመሳል ላይን እንላለን። ቀደም አንግሉን ስላስተካከል ነው ከዚህ መስመር ወደ ላይም ወደ ታችም 30 ዲግሪ سنሄድ አንግሉን ይሰጠናል ማለት ነው። እንደምታዩት ይሄ በኔጌቲቭ 30 ነው። 330 ሚለው በፖዚቲቭ ሲለካ ነው። ከ360 ሲቀነስ ወደ ታች 30 ዲግሪ ማለት ነው። በዚህም 4 ዩኒት ኢንተር እንደገና ኢንተር እንደግማለን ላይን። አሁን ደግሞ ወደዚህኛው አቅጣጫ እንደምታዩት 150 ዲግሪ ይላል። ይሄ ማለት ከዚህ ወደ ግራ እናሰምር ወደዛ ብንለካ 30 ዲግሪ ማለት ነው። 4 ኢንተር እንደግማለን ኢንተርን እንደገና ላይን። ከዚህ ወደዚህኛው በ30 ዲግሪ 210 የሚለው ከዚህ ከሆሪዞንታሉ ሲለካ ማለት ነው። በሱም 4 ዩኒት ኢንተር ኢንተር። በዚህ መስመር በዚህ መሰረት ኦርቶ እና ፖላር በማብራት በቀላሉ መስመሮችን መሳይ የምንችልባቸው ሁለት መንገዶች አይተናል። አሁን ልብ እንለው የሚገባ ነገር ኦርቶ እና ፖላር ትራኪንግ ባንድ ላይ ማብራት አይቻልም። አሁን ፖላር በርቷል እንደምታዩት እሷ ናች ወደ ውስጥ ተጭነን ያስቀየቀረችው። ኦርቶም ብቻ ነው ፖላር በራሱ ጊዜ ይጠፋል። እኔና ኦርቶን ስጫን ፖላር ይጠፋል፣ ፖላርን ስጫን ኦርቶ ይጠፋል። ይሄ ማለት እንግዲህ ኦርቶና ፖላር ትራኪንግ ሁለቱ ባንድ ላይ ሊበሩ አይችሉም። አንዱ ሲበራ አንዱ ቶሎ ይጠፋል ማለት ነው፣ አንዱ ወዲያውኑ ይጠፋል። ከዚህ በመቀጠል ኦብጀክት ስናፕ ትራኪንግ የሚባለውን እንማራለን። እስካሁን ድረስ ከነጥቦች ተነስተን ርቀትን በመስጠት መስመር እንዴት መለካት እንደምንችል አይተናል።
ነገር ግን ከዚህ በፊት ከተሳለ አንድ ስዕል ስፔሲፊክ ከሆነች ነጥብ ላይ መነሳት ብንፈልግስ? ይህን ለማድረግ የሚቻለው ኦብጀክት ስናፕ ትራኪንግን በመጠቀም ነው ማለት ነው። ይሄ ኦብጀክት ስናፕ ትራኪንግን ለማብራት ቅድም እንዳረግ ነው ኦ ስናፕ ከሚለው ራይት ክሊክ አድርገን ሴቲንግስ ብንሄድ ኦብጀክት ስናፕ እንደምታዩት አሁን እዚህ ኦብጀክት ስናፕ ኦን ሆኗል። ኦብጀክት ስናፕ ትራኪንግ ደግሞ እዚህ ላይ የምታዩት ነው። ምንድነው የዚህ ጥቅም ነው ያልኩ ያለሁት? ለምሳሌ ይሄ ሬክታንግል አለኝ። ከዚህ ሬክታንግል አንድ መስመር ከሚድ ፖይንት ወደ ሚድ ፖይንት፣ እንደገና ሌላ መስመር ከሚድ ፖይንት ወደ ሚድ ፖይንት ስዬ አሁን ከዚች ሚድ ፖይንት ተነስቼ ሰርክል መስራት ነው የምፈልግ እና እቺን ሰርክል ከሬክታንግሉ ከዚህኛው ሚድ ፖይንት ከዚህም ሚድ ፖይንት ከሚገናኙባት ተነስቼ እቺን ሰርክል ለመሳል የግድ እነዚህን ሁለት መስመሮች መሳል አስፈልጎኛል። እነዚህን ሳልጠቀም ከዚህኛው ሚድ ፖይንት ወደ ታች ትራክ አድርጌ ከዚህ ሚድ ፖይንት ወደ ግራ ትራክ አድርጌ ሁለቱም ይገናኙበትን ነጥብ መንካት የምችልበት ቀላል አማራጭ አለ። ያ አማራጭ ኦብጀክት ስናፕ ትራኪንግ የሚባለው ነው ይያልኩ ያለሁት። ይሄን አበራዋለሁ። ከዛ በኦስናፕ በኦብጀክት ስናፕ የመረጥኳቸው እነዚህ ሁሉ ለዚህም ይሰራሉ ማለት ነው። ያን ተጠቅሜ መፈልገውን መሳል ይችላልው ማለት ነው። አሁን ይሄን ከመረጥን በኋላ እንውጣና ቀድም እንዳረግነው ይሄ ሬክታንግል የዚህ የጎኑ ሚድ ፖይንት እና የቋሚ ሚድ ፖይንት ከሚገናኙባት ነጥብ ተነስቼ 3 ዩኒት ያለው ሰርክል መሳል ሬዲየስ 3 ዩኒት የሆነ ክብ መሳል ብፈልግ አሁን ኦትራክ በርቷል። እንደምታዩት ማጥፋት ማብራት ይቻላል። ኦትራክ በርቷል። የሰርክል ኮማንድን እጀምራለሁ። ከዛ እንደምታዩት አሁን የኦስናፕ እቺን ሚድ ፖይንት ይነካልኛል። ወደ ታች ሳንቀሳቀስ እንደምታዩት የተደረበ ነጠብጣብ ያለው መስመር አለ። በዛ ወደ ታች ትራክ ያረጋል። እዚህ ድረስ እሰባዋለሁ። እንደገና ይሄም ሚድ ፖይንቱን ይዤ ወደ ግራ ሄድና ከሚገናኙበት ላይ እንደምታዩት ሁለቱም ይገናኙባት ነጥብ ላይ ሂድን ላይኖቹ ይገናኛሉ። ከሱ ላይ ክሊክ አደርጋለሁ። ሴንተሩን ሰጠውት ማለት ነው። አሁን ሴንተሩን አግኝቻለሁ። ምፈልገው ሰርክል 2 ዩኒት ሬዲየስ ያለው ወይም 3 ዩኒት ሬዲየስ ያለው ነው ብንል ሬዲየሱን አሁን እንደምታዩት የተዛዝ መስመሩ ስፔሲፋይ ሬዲየስ ኦፍ ሰርክል ይላል 3 ዩኒት ነው ብዬ ኢንተር ብለው የምንፈልገውን ሰርክል ይስልልናል ማለት ነው። ከዚሁ ላይ ሳንወጣ ሌላ ምሳሌ ለመድገም ያህል አሁን ከሰርክሉ ሚድ ፖይንት ተነስቼ ወደ ሬክታንግሉ ሚድ ፖይንት መስመር መሳል ብፈልግ እንደዚሁ የመስመር ትዛዝን አስጀምራለሁ። ከዚህ ከጎኑ ላይ የሰርክሉ አንድ አራተኛው አካል ላይ ጀምሬ ወደዚህ ትራክ ማድረግ ይችላል። እንደምታዩት ትራክ አርጎ ሴንተሩን ይነካል። ከሱ ወደዚህኛው ሚድ ፖይንት ወደዚህ መሳል ይችላል ማለት ነው። በዚህ ፓራሌል የሆነ መስመር ከዚህ አካባቢ መሳል ብፈልግ እሱን ላይን ትዛዝ ጀምራለሁ። እንደምታዩት ትራክ ያረግልኛል። እጀምራለሁ። መጨረሻ ደግሞ ይሄኛው የዚህ ለዚህ ፓራሌል ነው። እሱን ይዤ ደግሞ ስጎትተው የቀድም የነካውት ፖይንት ወደ ላይ ያለው አቅጣጫና አሁን የነካውት ነጥብ ወደ ጎን ያለው አቅጣጫ የሚገናኙበትን ይሰጠኛል። በዛ መሰረት ስላለው ማለት ነው። ይሄ ነው እንግዲህ ኦብጀክት ስናፕ ትራኪንግ ተብሎ የሚጠራው። ክብራን ሰልጣኞች ከዚህ በመቀጠል ዳይናሚክ ኢንፑት የሚባለውን እንማራለን። ዳይናሚክ ኢንፑት ማለት በምንስልበት ጊዜ የኦስናፕ ኦትራክ ኦብጀክት ስናፕ እና ኦብጀክት ስናፕ ትራኪንግ እንዲሁም ፖላር ትራኪንግ ጥምር የሆነ ጥቅሞችን ለማግኘት የምንገለገልበት ሲሆን ስዕል ለመሳል ስንጀምር እያንዳንዱን ቀጣይ የከርሰር እንቅስቃሴ አንግል ርቀት በጥምረት የሚያሳየን አማራጭ ነው። ይህን ለማድረግ አንድ ምሳሌ እንሰራለን። ለምሳሌ ይሄን እናጥፋው ዲሊት እንበለውና ኢሬዝ አርገን ይሄን አንድ ሬክታንግል እንሳል። ሬክታንግልን ኮማንድ እንጀምራለን። ከዛ መነሻ ኮርነር ይላል። ከአንድ ፖይንት ላይ እናርግ። ሁለተኛውን ከሌላ ፖይንት እንደምታዩት አሁን የዚች ሁለተኛዋ ኮርነር እንቅስቃሴን በማረግበት ጊዜ ፖላር አንግልና እቺን የኮርነሯን ርቀቷን ይሰጠኛል። ይሄ ነው እንበል ለምሳሌ። ከዛ አንድ መስመር ከዚህ ሚድ ፖይንት ተነስቼ መሳል ፈልጋለሁ ልበል።
ይሄን መሳል ፈልጋለሁ። ዳይናሚክ የሚለው ከዚህ እንደምታዩት DYN የሚለው ዳይናሚክ ኢንፑት ነው። እሱን ላብራው። ከዛ ከዚህ ተነስቼ ከርሰሩን በማንቀሳቀስበት ጊዜ ርቀቱን፣ አንግሉን፣ የፖላር ኮኦርዲኔቱን ሁሉን አንድ ላይ ነው የሚሰጠኝ። ዳይናሚክ ነው በቃ። በሚንቀሳቀስበት ጊዜ እሱ አውቶማቲካሊ በፍጥነት ራሱን ይቀያይራል። እኔ የምፈልገው 135 ዲግሪ እንደዚህ ነው ብንል 135 ዲግሪ ከዚህ ላይን ላይ ቁመቱ ደግሞ 20.5 የሆነ አሁን 20.5 እንደምታዩት ስክሪኑ ላይ 20.5 ዲስታንስ አስገብቻለሁ። እሱን ነው መሳል የምፈልግ ብለው ኢንተር ብለው በዛ አንግል ኢንተርን ደግሜ ሊንክ አተዛዙን ለመጨረስ በዛ አንግል ይሄን መስመር ስሏል። አሁን ዳይሜንሽኑን እንለካው። ይሄን የተጋደመ አንግል ስለሆነ አላይንድ ዳይሜንሽን ነው። ከዚህ እስከ ጫፍ ይሄ ነው ዳይሜንሽኑ። ዙም እናርገውና እንደምታዩት 20.5 ነው። አንግሉን ደግሞ እንለካው። አንጉላር እንላለን። ከዚህ እስከዚህ ያለውን ነው የምንፈልግ 35። እንደምታዩት በ135 ዲግሪ 20.5 ቁመት ያለው መስመር ስለናል ማለት ነው። ሌላ መስመር ከዚህ ነጥብ በ30 ዲግሪ ነው የምንፈልግ ብንል እንደምታዩት በ30 ዲግሪ ሰጠናል። በ60 ነው ብንል ስናንቀሳቅሰው እዛው ላይ 60ን እናያለን። በ90 ነው ብንል 90ን እናያለን። በ135 ነው ብንል እሱንም እናያለን። እንዲሁ በ150 ብንል 150 180 ብንል በ180 ዲስታንሱንም እዚሁ ላይ እናየዋለን። ፖላር ኮኦርዲኔቱንም እዚሁ ላይ እናየዋለን። ይሄ አማራጭ በጥምረት የሚሰጠን ዳይናሚክ ኢንፑት ይባላል። አሁንኛ በ30 ዲግሪ 10 ዩኒት ያለውን መሳል ምንፈልግ ብንል 30 ላይ አርገን 10 በኪቦርድ እንሰጥና ኢንተር እንላለን። ተዛዝ ለመጨረስ ኢንተርን እንደግመዋለን። እንለካው ዳይሜንሽን አንግሉን እናስቀድም። በዚህና በዚህ ላይን ያለው 30 ዲግሪ አላይንድ ዳይሜንሽን የዚህን ላይን ኤንድ ፖይንቱን የዚህኛው ኤንድ ፖይንት ሰጥቼ ስለካው 10 ዩኒት በ30 ዲግሪ የተጋደመ መስመር እንድንስል ረድቶናል። ይህን እንግዲህ ዳይናሚክ ኢንፑትን ለመጠቀም DYN የሚለውን ማብራት፣ ኦብጀክት ስናፕ ትራኪንግን ለመጠቀም ኦትራክ የሚለውን ማብራት፣ ኦብጀክት ስናፕን ለማብራትና ለማጥፋት ኦ ስናፕን መጫን፣ ፖላር ትራኪንግን ለመጠቀም ፖላር የሚለውን መጫን ያስፈልጋል ማለት ነው። በዚህ መሰረት ስራዎቻችን ቀላል ማድረግ እንችላለን ነው እየተባለ ያለው። እንግዲህ ክቡራን ሰልጣኞች ኤክስትራ ፕራክቲስ ተጨማሪ መልመጃ ተብሎ ባለፈው ምዕራፍ በምዕራፍ 8 ላይ የተሰጡ 12 መልመጃዎች አሉ። ከዛም በተጨማሪ በዚህ ምዕራፍ ብቻ ሳይሆን ከዚህ ምዕራፍ በፊት የተማርንባቸው መንገዶች በሙሉ ተጠቅማችሁ ሳሏቸው። በዚህ ምዕራፍ 9 ያልቃል። በቀጣዩ ምዕራፍ በምዕራፍ 10 changing the properties of object የተሳሉ ምስሎችንና የምስል አካላትን ጸባይ መቀየር እንዴት እንደሚቻል እናያለን። እስከዛው ደህና ቆዩኝ።